ሰላም ሰላም ውድና የተከበራችሁ የጀም ዩቲዩብ ተከታታዮች እንደምን ቆያችሁ? በያላችሁ በሰላምና ጤና ሁሉኝ። በዛሬው ዕለት እንግዲህ ይላችሁ መጣሁት አብዛኛውን ጊዜ ቫይረስ በሚገባባችሁ ሰዓት እንዴት አድርገን ነው እናስተካክለው የሚለው ነው። በጣም ቀላል ነው። ዛሬ እንግዲህ ካለምን አፕሊኬሽን ስልካችን ውስጥ እናስተካክለው የሚለው ነው። በጣም ቀላል ነው። ወደ ስልካችን ሴቲንግ እንሄዳለን። በመጀመሪያ ይህን ቪዲዮ ላይክ ሰብስክራይብ ማድረጉ እንዳይዘነጉ። እዚህ ጋር ባትሪ የሚለው እነካለን። እዚህ ጋር እንደምታዩት ዲቫይስ የሚለው እዚህ ጋር እንነካዋለን። ከዛ በኋላ እዚህ ጋር እንደምታዩት እጭን እነካታለን ማለት ነው። እንደዚህ ያደርጋ ይፈልጋል። አፕሊኬሽኖቹ እስከሚያበቁ ድረስ እንጠብቅለታለን ማለት ነው። እንደዚህ ያደርጋችሁ ከተጠቀማችሁ በኋላ ወደ ሁለት ናቸው ደግሞ ይዤላችሁ የመጣሁት ዛሬ። ወድጭን ደግሞ ስክሪናችን ጫን ካልነው በኋላ እንደዚህ ይመጣልናል። እዚህ ጋር እንደምታዩት እቺን አንዴ ክሊክ እናረጋታለን። እንደምታዩት እዚህ ጋር የብሩሽ ምልክቷን አንዴ ክሊክ እናረጋታለን ማለት ነው። ከዛ በኋላ እንደዚህ እቺኛዋን እንደዚህ ሆኖ ይመጣልናል። እቺን እናረጋትና አሉ እንለዋለን ማለት ነው። ከዛ በኋላ እቺን እናስተካክላታለን ማለት ነው። ወደ ላይ እናረጋትና እንደዚህ እናረጋታለን። ከዛ በኋላ ቫይረስ አብዛኛውን ጊዜ በሚዘገይበትም ሰዓት በቫይረስ በሚገባበት ሰዓት እችን ብቻ የብሩሽ ምልክቷን እናስተካክላታለን ማለት ነው። አያችሁታ? እንደዚህ ያደርገን እናስተካክላለን ማለት ነው። ከተመቻችሁ ሰብስክራይብ እና ላይክ ማድረጉን እንዳይዘነጉ። ለዚህም ቻናል አዲስ ከሆናችሁ ሰብስክራይብ አድርጎ መቀላቀል ይችላሉ። በቀጣይ ቪዲዮ የምሰራላችሁን ከፈልጋችሁ ኮሜንት ላይ መጻፉን እንዳረሱ። በቀጣይ ቪዲዮ እስከምንገናኝ ባይ ባይ።